አድማጮቻችን፣ ስለ ዳያስፖራ ሳውራ በኢንተርኔት ያየሁት አንድ ለየት ያለ ዝግጅት ትዝ አለኝ። ይህም ዝግጅት የሚናገረው በአጠቃላይ በውጭ ሀገር የሚኖረው የኢትዮጵያ ዳያስፖራ ኮሚኒቲ በፖለቲካውና በሃይማኖት ምን አይነት ክራይሲስ ውስጥ እንዳለ በደንብ የሚያስረዳና በተለይ ደግሞ ይህ የፖለቲካውና የሃይማኖቱ ክራይሲስ በዚህ በአሜሪካ በሚገኘው የኢትዮጵያ ዳያስፖራ ኮሚኒቲ ውስጥ በጣም ጎልቶ ስለሚታይ ዝግጅቱ ለእኔ በጣም ተስማምቶኛል። ይህም ዝግጅት የቀረበው በታዋቂው ጋዜጠኛና ደራሲ ዜናነ መኮንን ነው። የዜናነ መኮንን ስም ለሁላችሁም እንግዳ አይመስለኝም። ዜናነ መኮንን በኢትዮጵያ ቴሌቪዥን በአሁኑ ስሙ ኢትዮጵያን ብሮድካስቲንግ ኮርፖሬሽን ለብዙ ዓመታት የሰራና በአሁኑ ጊዜ በእስራኤል ሀገር በጋዜጠኛነቱ ሙያው እየሰራ የሚገኝ ስመጥሩ ጋዜጠኛና ደራሲ ነው። በአጠቃላይ በውጭ የሚኖረው የኢትዮጵያ ዲያስፖራ ኮሚኒቲ በሃይማኖትም ሆነ በፖለቲካ ምን ያህል ክራይሲስ ውስጥ እንዳለ ለማሳየት የዲያስፖራ አስፈሪነት በሚል ርዕስ ዜናነ መኮንን ያቀረበው ዝግጅት ይህን ይመስላል። እንከታተል። የዲያስፖራው አስፈሪነት። መቼም ነገርን ነገር ያነሳዋል። የዲያስፖራ አስፈሪነት የሚለውን ርዕስ የሰጠውበት ምክንያቶች አሉ። በተለይ በ1970ዎቹ አካባቢ ያ ውይይት ክበብ የሚባል በማስታወቂያ ሚኒስቴር በሌሎችም አካባቢ ነበር። ታዲያ አብዮት ጥበቃም ነበር። ውይይቱ የማርክሲዝም ሌኒኒዝምን መሰረት አድርጎ ነው። በሐሳብ የማትግባባው ሰው ሲኖር መቼም ያመከረኛ የወጣት ኢህአፓ ይባል ስለነበር ለእርገጤ ማደቤና ለቀልቤሳ ተደውሎ ከዛ በሬዲዮ አብዮት ጠባቂዎች ወደዛ እንድትወሰድ ይደረጋል። ዛሬ ዛሬ ወደ ኋላ መለስ ብዬ ስመለከተው በእውነት የጤነኝነትም አይመስለኝም። በተለይም ዛሬ ስደተኝነትን በተመለከተ የዲያስፖራውን የጣሊያኑ ሳይካትሪስት ከፍተኛ ጥናት አድርጓል። በተለይ የአፍሪካንና የአረቦችን ስደት ምክንያት አድርጎ ነው። የዚህ የአእምሮ መዛባት ገና ከሀገርህም ሳትወጣ ያለ ነው። ታዲያ የዲያስፖራው አስፈሪነት ከዛ ከመጡበት ከመጣንበት ጀምሬ አሁን ወዳለንበት ደረጃ ስደርስ ደግሞ የዛሬ 3-4 ዓመት በዚህ በኖርዌይ አደባባይ ላይ ደግሞ ጭምር ያጋጠመኝ ነው። ነገሩ የአገር ጉዳይ እንደምናችሁ ለማለት አዲስን ዓመት ምክንያት አድርጎ እዛ አደባባይ ላይ ተገኝተን ነበር። ውይይት ተጀመረ። ውይይቱ በጣም የሚገርምና ቀላል ነበር። ቀላል የሆነው ምንድን ነው? አንድ የሃይማኖት ጉዳይ ተነስቶ የኢትዮጵያ ኦርቶዶክስ እኮ ክርስቶስን ከመቀበል ባሻገር 90% ማለት ይቻላል አይሁዳዊ እምነት ነው የሚለውን ነገር ነበር። ታዲያ አጠገቤ የነበረ ለረጅም ጊዜ የማቀው ሰው ያነሳብኝ ሶማሌዎችን እጠራለሁ አይነት ነገር ነበር። በእርግጥ የማቀው ሰውም አልመሰለኝም። የሚገርመው አንድ ሌላ የማቀው ሰው አለ። በተለይ ኖርዌይ በሁለት ሰዎች እንደምትታመስ ለነሱ ሲባል ይህን ሀገር ለቅ ይወጣለሁ ተደጋጋሚ አባባሎች ነበር። ከዛም በኋላ ሌሎችን ሰዎች አግኝቼ ለማወቅ መኮርኩ ስለ ሁለቱም ሰዎች። አንዳንዴ በረት ውስጥ እንደገባ ወይፈን በቀንዳቸው የሚዋጉና ኮሚኒቲ የሚባለውን ሁኔታ ያተራመሱ ናቸው። ለዚህ ውጭን አገር በደንብ ካየሁ በኋላ አንድ ቃል መጣልኝ። በዲያስፖራ ያለው ሀበሻ እኔ እንደ ኩባ ስደተኛ ሆኖ ይቀራል ወደሚልበት ደረጃ ላይ ነው። የኩባ ብቻ ሳይሆን የኢራንም ስደተኞች እንዲሁ ወጠው ነው የቀሩት። ለሀገራቸው የሚያስቡ አሉ? አዎ በእርግጥ አሉ። ግን ለሀገራቸው ደግሞ እናስባለን ብሎ በዛ እየነገዱበት የሚኖሩ ሳይ ደግሞ የሚገርም ነው። ከውይይት ክበብ እስከ ዲያስፖራው ያለውን ይህንን ያልኳልኳችሁ። ሌላው ደግሞ ተደብቀው በጨለማ በዚህ ፓልቶክ በሚባለው ደግሞ የሚጮሆ ነው። ወደዛ የሚሄዱ ሰዎች ለሀገራቸው ጉዳይ አዲስ ነገር ለመስማት ያላቸውን መረጃ ደግሞ ለመቀያየር የሚሄዱ ሰዎች እንዳሉ ግን በንጹህ ልብ ግን መታሰብ ያለበት ነው። አንዳንዶቹ ግን እንደዛ አይደለም። ለመሳደብ ለመሰዳደብ የሚሄዱ ሰዎች አሉ። እነዚህ ጤነኞች አይደሉም። በእርግጥ ይሄ ስደት ነው።
የጣሊያኑ ሳይካትሪስት ያጠናውና ሌሎችም ሳይኮሎጂስቶች ያጠኑትን ሁኔታዎች ተመልክተን ወደኛ ስንመጣ ብዙዎቹ ወደ ሆስፒታል አልሄዱም እንጂ በሽተኞች ናቸው የሚያሰኛቸው ነው። የፌስቡክማ አንዳንዴ ጉድ የሚያሰኝ ነው። ስምህን ይሰርቁሃል፣ ፎቶግራፍህንም ይሰርቁሻል። እንዲህ አይነት ሰዎች ያሉበት አካባቢ ላይ ነው። በመሰረቱ አንዳንዴ የቁርጥ ቀን ይሉናል፣ አገር አዳኝ ይላል፣ ሾላካ የሆኑ ሰዎች ግን በብዛት አሉ። እኔ የሚገርመኝ ነገር ለመሆኑ ህዝብህን ያወከው የት ነው ብትሉኝ፣ በዚህ በዲያስፖራው በውጭ ሀገር ነው። አንዳንዴ ምንም እንዳልኳችሁ ደና ሰዎች አሉ ቢባልም አበሻን ለማወቅ ፌስቡክና ዲያስፖራ በተለይ ፓልቶክ በቂ ነው ማለት ይቻላል። ሲፈልጉ በሃይማኖት፣ ሲፈልጉ በአካባቢ፣ ሲፈልጉ በነገድ። አንዳንዴም እንደዛ እዛ ውስጥ ያሉበትም የማይመስሉ ሰዎች አሉ። ፈረንጅ በፈጠረው መልካም ነገር ለምን መልካም ነገር አንወያይም የሚል ነገርም አለኝ። ግን ሊሆን የቻለም አይመስልም። እንዲህ አይነቱን ነገር በመመለከትበት ጊዜ የዲያስፖራው አስፈሪነት ለራሱ አስጊ መሆኑን እየተረዳሁ ነው። በቁም ነገር ሰዎች በፖለቲካ ልዩነቶቻቸው መኖር አዲስ ነገር አይደለም። እኔ በምኖርበትም ሆነ በዲሞክራሲ ሀገሮች ውስጥ ያሉት የቀኝና የግራ ክንፍ ተባብለው ልዩነቶቻቸውን በትክክል ካስቀመጡ በኋላ ሐሳባቸውን ያራምዳሉ። ሌላ ነገር አይቆፈርም። የሚታየው ሐሳቡ ላይ የመወያየት ነው። ልዩነትን አስቀምጦ መወያየት እኮ የሚቻል ይመስለኛል። ይህን በምትልበት ጊዜ የሚሰጡ ታፔላ ግን በጣም አደገኛ ነው። ለሁሉም የሚጠቅም ግን አይደለም። ዛሬ ያለንበት ሁኔታ ልክ ንጉሥ ዳዊት በነበረበት ዘመን ያለሁ ይመስለኛል። በአንድ በኩል ሳኦል የሚባል ንጉሥ ነበር። ሌላው ቀርቶ በጣም ከመውደዱ የተነሳ ልጁን ሊድርለት እንዳሰበ ነው። ግን ልጁን ከዳረለት በኋላ ዳዊትን በፍልስጤሞች ሊያስገድለው ብዙ ጊዜ እንደዶለተ ነው። ዳዊት ከቤተሰቡም መከራ አይቷል በአቢሰሎም የተነሳ። በሌላ በኩል ከዛው ከነገዱ ከራሱ ማህበረሰብ ውስጥ ደግሞ ሼባ የሚባል ተነስቶበት እንደነበረ ነው። ምንም እንኳ ጎልያድን አሸነፈ ቢባል ፍልስጤም ብዝማን ዳዊት ብዙ መከራ ያየ ሰው የመሆኑን ያህል ነው። የዳዊት መከራዎች ዛሬ በግለሰቦች ውስጥ መካከል እንዳለ ግን ማየት የምንችል ይመስለኛል። በክፉ ሰዎች መካከል እንዴት መኖር እንችላለን የሚለውን የዳዊትን ሕይወትና የሳኦልን ግንኙነቶች የማየት ሁኔታ ነው። በቤተሰብህም በህብረተሰብህም በሁሉም ሊመጡብህ እንደሚችሉ ነው። ስምህንም ያጠፉሃል፣ ታፔላም ይሰጡሃል፣ ሌላም ነው። እነዚህ ሰዎች ታዲያ ለሀገር ለህዝብ ያስባሉ ማለት እንዴት ነው? የዲያስፖራ አስፈሪነት በተለይ እስራኤሎች በዲያስፖራ ዘመናቸው ውስጥ ምን ያደርጉ ነበር ነው? እነ ነህምያ እነ እዝራ በነበሩበት ጊዜ በዲያስፖራ ለህዝባቸው ለሀገራቸው ያስቡ የነበሩና ያነቡ እንደነበረ ነው መጽሐፍ ቅዱስ የሚነግረን። እኛ ግን እንደዛ አይደለም። በእምነትም ቢባል በእምነት አካባቢ የግል ጥቅምን ከማሳደድ ባሻገር ለእምነቱም አይደለም። አንዳንድ ጊዜ የሚጣሉበት ሁኔታ የሚያስቅ ነው። መሳቅ ደግሞ መደሰት ብቻ ሳይሆን መገረምም ማዘን ነው። እየሳቁ እኮ ይታዘናል። በተለይ በእኛ በጣም የሰፋ ሁኔታዎች ናቸው። አንዳንድ ጊዜ ስለ ቅዱስ ቃሎች ያንስተው ቅዱስ ቃሉን እነሱ እንደ ጻፉት እነሱ ከላይ እንደ ተቀበሉት አድርገው የሚከራከሩና የሚወግኑ ሰዎች ሲኖሩ በጣም ይገርመኛል። በአደባባይ በግርግር በኡኡታ በጩኸት የሚገኝ ይመስላቸዋል። መንፈስ ስፒሪት ግን እንደዛ አይደለም። ለዚህ የዚህ የዲያስፖራው አስፈሪነት ግን ይህንን ካል ነው። ሌላ ትውልድ ግን የሚያስተላልፈው ደግሞ በጣም አስጊ ነው። በርግጥ በውጭ ዓለም በዩናይትድ ስቴትስ በአውሮፓ ስካንዲኔቪያን እስራኤልን ጨምሮ የምንመለከታቸው ከ30 ዓመት በታች ወጣቶች ጎበዝ ብዙም ባይሆኑ ጠንካራ የሆኑ ኃላፊነታቸውን ሊወጡ የሚችሉ ሰዎች አሉ፣ ወጣቶች አሉ፣ ወንዶችም ሴቶችም። ያለፈው ትውልድ ግን ጠብ ቂም ከማስተላለፍ ባሻገር መልካም ነገር ያሳልፋል ብዬ ግን አልጠብቅም። ስለዚህ እነዚህን ወጣቶች ከእንደዚህ አይነት አስተሳሰብ እንዴት ልናድናቸው እንችላለን ነው። በተለይ በውጭ ሀገር ያላቸው ኢትዮጵያኖቹ ዛሬ የሚኖሩት ኑሮ ልክ ዳዊትን አይነት ኑሮ እንደሆነ ነው። ትልልቅ ነን የሚሉ ትልልቅ ሳኦሎች መኖራቸው ነው። ትልልቅ ነን የሚሉት እንደ አቢሰሎም ያሉ ሰዎች ትልልቅ ሻቢያ መሆናቸውንም መናገር ያለብን ይመስለኛል። ትልልቆቹ ጎልያድ ናቸው።
ለዚህ እነዚህ ወጣቶች ልክ እንደ ዳዊት አልፈው ሰንጥቀው ሊወጡ የሚችሉበትን መንገድ ማሳየት ሁኔታ ነው። ዛሬ ዲያስፖራው እንዳልኳችሁ በፓልቶክም በለው በፌስቡክም በለው በኮሚኒቲ መካከለም በለው ሰላም የሚባል ነገር የለውም። ውሸት ነው። ቢሎች ሀገር ያለው የዲሞክራሲ የፍትህ የመንግስት ጉዳይ ለመሆኑ ለሀገሩ ምንድነው የሚያስተላልፈው በመንልበት ጊዜ ሁኔታ ነገሮች አይደሉም። በየትኛውም ሀገር ልዩነቶች አሉ። በየትኛውም ሀገሮች የተለያየ አሳሰቦች አሉ። በተለይም በሳይንስ ከሄድን ማንኛውም ሰው አሻራው ልዩነት አለው። በአስተሳሰቡ፣ በአወላለዱ፣ በጾታው፣ በልምዱ፣ በኤክስፒሪየንሱ። ይህንን እንዴት ነው ይዘን ልንገጥል የምንችለው የሚለው ነገር ግን ወግማረግ ያለው አይመስልም። ወግማረግ ያለው ህይወት ለመኖር የሚያስፈልግት ከሆነ በዲያስፖራው ውስጥ ያለውን አስፈሪነትና ሊጠቅም የማይችል ነገሮችን ማስወገድ መቻል አለብን። የሚገርመው ዲያስፖራ አካባቢ ላይ በተለይ በአበሻው አካባቢ የማየው የምናስበው የምንሰራው የምንገምታቸው ኮንትራዲክቶም የሚቃረኑ የመሆናችን ሁኔታ ነው። በርግጥ ትልቁ ችግራችን የዚህ የስነ ልቦና ችግሮች ናቸው። ፐርሰናሊቲ የሚባለው ጥናት ውስጥ ስንገባ የሰዎችን ባህል ወይም የሰዎችን አመልም በመናጠናበት ጊዜ ከአስተዳደግ ጀምሮ ችግሮች አሉ። ከምኞታችን ጀምሮ ችግሮች አሉብናቸው። አደገኛ ጉዳቶችም ደርሰውብናል። ስለዚህ እነዚህን ልንጠግናቸውና ልናሻሽላቸው የምንችላቸው በእኛ ያልሆኑት ደግሞ በልጆቻችን ሊያልፍላቸው የሚችለውን መንገድ ግን የምናሳይ አይደለንም። እኔ ከሞትኩ ሰርዶ አይብቀል አይነት ነገር ነው። ሰዎች የተለያዩ ናቸው። ከአንድ እናት ሊወለዱ አይችሉም። የተለያዩ ቋንቋዎች፣ የተለያዩ አካባቢዎች፣ ቆላ ደጋ፣ ወይና ደጋ አኗኗሮች አሉ መስለኛል። ግን በጋራ እንዴት ነው ልንወጣ የምንችላቸው የሚሉት ነገሮች ግን የሚታዩ አይመስልም። ስለዚህ ሽምድምድ ያለ ነገር ነው። እኔ ከማንኛውም በላይ የሚያስፈራው የዚህ ዲያስፖራው አስፈሪነት ነው። በየአካባቢያችን የምናያቸው እንግዶች ለምን አናጋልጣቸውም? ለምን አንዋጋቸውም ነው። አንድ ወቅት ትዝ ይለኛል በእስራኤል ወደ ካናዳ ለመላክ ከዛም ወደ ዩናይትድ ስቴትስ ጋር ያለውን ትግሉን ለማገዝ እየተባለ ገንዘብ ተሰብስቦ የተበላባቸው ሁኔታዎች ናቸው። እንዳውም ዩናይትድ ስቴትስና ካናዳ ገብተው ጭሁን የቀሩ ሰዎች አስታውሳለሁ። ከመጀመሪያውም ቢሆን ለልጆቻቸውና ለቤተሰቦቻቸው እንኳን የማይሆኑ ናቸው። ይህን የሚለውን ሰው ግን አይወዱትም። የመውደድና የመጥላት ጉዳይ አይደለም ቁም ነገሩ፣ እውነትን ለህሊና የመስራት ጉዳይ ነው። እዚህ ኃላፊነትን ለመወጣት ምን መደረግ አለበት ነው። እንዳልኳችሁ ዛሬ ህይወታችን የዳዊት አይነት ህይወት ነው። ባንድ በኩል ሳኦል ልጁን አጋብቶ ዳዊትን ሊያጠፋው እንደነበረ አይነት ነገር፣ በገዛ ህዝብህ ትበደላለህ፣ ጥላት በምትለው ትበደላለህ፣ በቤተሰብህም ትበደላለህ። እንዲህ አይነት ሁኔታዎች ናቸው። በርግጥ እግዚአብሔር አንድ የሚለው ነገር አለ። ያፈራረሱሽ መልሰው ይጠግኑሻል። እስራኤልን እንደገና የገነባት ራሱ ያፈራረሰው ትውልድ ነው። ያፈራረሰው ትውልድ የግዴታ ኃላፊነት ያለበት ይመስለኛል። የዲያስፖራውን አስፈሪነት በተለይ ያለ ስም መስጠትና ስምን የመስረቅ ሁኔታዎች ግን በጣም የሚታሰብበት ይመስለኛል። ሌላው ስናደምጥ ደግሞ በትክክለኛ አጣርተን ማድመጡ፣ ለፍርድም ባንቸኩል ደግሞ ጥሩ ነው። በተረፈ ለህይወት ለሚመጣው ትውልድ ግን ኃላፊነት ስላለብን የሚመጣው ትውልድ በተለይ ወጣቱ ከኛ ስህተቶች ተምሮ መልካም መስራት እንዳለበት ነው። አብዛኞቹ የኛ ዘመኖች ግን ጨለማዎች ነበሩ። ያ ጨለማ ግን ይመቀጠል የለበትም። አዲሱ ትውልድ አዲስ ሐሳብ አስቦ መልካም ነገር ማድረግ አለበት። የዲያስፖራው አስፈሪነትን እንዳይወርሰው አደራ።